አንተ የግቢ መምሩ ነጥብ ያጓደልክ በጭንቅላቷ አላማን በጀርባው ቦርሳ ይዛ የመጣችንስትን በወዷጽንስ በጭንቅላቷ ወርደት ያከናነብክ የምትልክ ያገሬ ይመጻይ ድሮቹ አለ ባይደለም ታዲያ እንዴት ነው ሌባ ለማለት ቀድመ ተሰለፍክ ለም ያሳዝኑኝ ሀገር የሚያነሳው ቀት ይዘው ኑሮ የሚያነሳ ደሞዝ የሚከፈላቸው ምስኪን መምራት ካንተ እኩል መምር ሲባሉ ግን እኔን ያንገበግበኛል ተገኘ ወርቅ አቤት እንዴት ነህ እግዚአብሔር ይመስገን ተገኘ ወርቅ የሺ ወርቅ ወርቅ በወርቅ እሺ ምንድነው መሰራለን የክፍለ ሀገር ሰዎች በቃ እንዴት አይነት ወደ ገበያ ጠዋት ተነስተው ሲሄዱ ምን አይነት እንትን ቤት ውስጥ ተዛዝ እንደሚሰጡ ቤት ውስጥ ማለት ነው ግቢ ውስጥ ያያን ነገር ያያን ነው ምናየው እሺ ሁለት ደቂቃ አለ ቆንጆ አድርገህ እሺ እሺ ድንቅ ሲ ካክ ተጤፉ ደርበብ አድርገሽ ትፈሪና ቋጥሪልኝ ማታ ገበያ ወጣለሁ አልኩሽ ማደል እንዴ ረሳሽ መስለያ አንቺ በቃ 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 አላንቺ ለኔ እኮ ነው ለሃጆ መስለሽ እንዴ ቋጥሪ ይወጣም አይመስል በቃ ድንቅ በይ በጠዋት ኮቶቹ ሳይረፍድባቸው ይቀሙ በያ በእና ድርገጤ ማሳስር ዞር አርግና አልቁማቸው እኔ ቶሎ መለሳለሁ ውሃ ይጠጡ በየበኛ መርየት በላይ ያለው ጻሁ መለስ ሲል ሰዓቱ እሱ ነው በይ አጠጧቸው ብቻዬን ያን ርግጥ ይልጥራው እንዴ አብረን ነው ታይሆን አይ ይልጥራው ርግጥያ ርግጥ የምል ሆይ አይ ሰማስ ደሞ ርግጥያ ወደ ገበያ አንወጣለንም አላል ሄ ነበር እንዴ ትላንት እምትለው ማይሰማ አይ ደሞ የጠዋ ግርድም አይኔ ወጣው በል እንግዲህ ለጥቀኝ እኔ ፈገራው ልዝለቅ ነጋዴዎቹም ታይጠግቡ አንድ ሁለቁና ሀልጅ ያለው እሷን ሸመትላርክ በል እሺ እሺ እንደዋላችሁ እግዚአብሔር ምን ረፍዷ ብዬ ነው ረፍዷ ብዬ ተሳስቼ ነው እንዴት አደራችሁ ዘሯል ችግር የለም ወርዶ ምን ለየጫው መግዣ ወገዞቹ ማልበላሉ ለየጫው ሲመዝናትማ አይ ያ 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
ያነሳከው ነገር ጥሩ ነው። በጠዋት ተነስቶ አንድ ገበሬ ከቤቱ ወጥቶ እስከ ገበያ ድረስ የሚያደርገውን ነገር ማሳየት ጥሩ ነው። እኔ ወድጀዋለሁ። የገበሬውም አክሰንት ጥሩ ነው። እንደዛ ነው የምታወራው አንተ? አይ እሺና ትንሽ አይደለም ያው እነሱንም ላስተውሳቸው ይየ ነው ነው የንግግሩ ለዛ ጥሩ ድረስ ይላል። ነገር ግን ምን አለ መሰለ አሁን ቲያትር ሲሆን ትወና ሲሆን እዚህ የምታዩ በየቀኑ የምታዩ ህይወት ላይ ቀናበል እዚህ የዚህ የምታዩ ህይወት ላይ ትንሽ ፈጠራ ማከል እንደገና ደግሞ አንተ እንደ ተዋናይ ከዛ ህይወት የተለየ መሆንህን እንደ ተዋናይ ማሳየት መቻል አለብህ። አሁን ያንን ነገር ነው በደንብ አላየሁኝ አሁን የሰራው ነገር ላይ ማለት እንደገና እንደው ዝርዝሩን ነገር ላለመግባት ፊትህም ወደዛ ዞሮ ነው እናየው እነዛ ነገሮች ምንም ያንተን ክህሎት ለማሳየት በቂ አይደሉም። ድፍረት ያስፈልጋል። ደግሞ መድረክ ላይ ስትወጣ ድፍረት ያስፈልጋል። መፍራት አያስፈልግም። መሳቀ ያስፈልግም። ስለዚህ ያንን ነገር በደንብ ብታይ ቲያትሮች ለማየት ብትሞክር ባገኘበት አጋጣሚ የቴሌቪዥን ድራማ ብታይ ፊልም ብታይ ትንሽ እንትኑን ይሰጣል እንዴት እንደሚሰራ። ለአሁን ለዛሬ ተራሁን ግን እንደዚህ ነው ብሎ ገምግሞ ለማሳለፍ በጣም ይቸግራል። እሺ ሲሳይ
አልፎ አልፎ ከሰማኋቸው እንግዲህ ዘርሽ ሙሉን እንዴት እንደሰማ እግዚአብሔር ያውቀው። እኔ ግን ጥቂት ነገሮች ነው የሰማሁት፣ ብዙ ቃል ስላልመጣ ማለት ነው። ግን አሁን ቀጥታ ስታወራ ስላልሰማን አሁን ያንተ ነው ወይስ የካራክተር ነው የሚለውን ነገር ማወቅ አልተቻለም። ያው ሌላው ነገር እንግዲህ ለመመዘን በጣም ከባድ ነው። ምክንያቱም ድምፁ ጥሩ አልነበረም። ለዛው እኮ ለዛው አለ። ከለዛው ውጪ ደግሞ ይሆን ያወራባቸው ቦታዎች ላይ ፕሮጀክት ያደረገ ድምፁ የሚወጣበት አንድ ጊዜ ብቻ ነው። እዚጋ ኮ ሲጣራ ነው አንድ ጊዜ። እዛ ጋር ሆኖ ደግሞ ይሄ ከገበያተኛው ጋር ሲያወራ ወደ በደንብ ይሰማ ነበር። በምንድን ነው ይሰማ? የቱ ጋር ነው? አራቶ ሚኪታ የምሬ እኮ ነው። ለምን መሰለ እዚጋ ሲጣራ በደንብ ይሰማ ነበር። ሲጣራ በደንብ ኦዶብ ነበር። ሲጣራ ብቻ አይደለም እዛ ጋር ያወራቸው ነገሮች ራሱ ምንድን ነው? አይ ቆይ ሚኪ አርጊመንት ነው። የኔ ሐሳብ ምንድን ነው መሰለ? የኔ ሐሳብ ከሙያው ጋር መተዋወቅ ይቀርዋል ገና። ፖቴንሻሊ ግን እኔ እዚህ መድረክ ላይ ካነበሩ ልጆች መሐከል ካንዳንዶቹ ጮሆ ከመያወሩት በላይ ቀስ ብሎ የሚያወራውም ነገር የሚጣራውም ነገር የሆነ ለዛ ያለው ነገር ነው። ሁለተኛ የሆነ የእንትን አይነት ነገር አለው። ለምሳሌ ለአህያው አይደለም ለኔ ነው። ምን አልሰማችሁት? ምሱ ሰምቻለሁ። አንተ አልሰማው እንቻው በዚህ ርቀት መስማትና ጋባይ ትንሽ ጋር ትንሽ ጋይድ ካደረግነው ሊመጣ ይችላል። በጣም ሊያስገርመን ይችላል ብዬ አስባለሁ። የሆነ የታየኝ ነገር ብቻ ምን ይገርመኝ ነገር የለም። ተገኝ ወርቅ አለ አይደል? የሆነ ነገር ቢያይ ጥሩ ነው። ድራማ ቢያይ፣ ቴሌቪዥን ድራማ ቢያይ፣ ፊልም ቢያይ ጥሩ ነው። ትንሽ እንትን አሁን እኮ ችግሩ አሁን አንተ አሁንም አንገትህ እንደፍተህ እያወራህን አይደለም። እስኪ አውራ ኖርማሊ ማለት ነው። ዝም ብሎ ድምጽህ ምንድን ነው የሚመስለው ስታወራ? ገጸ ባህሪውን ከየት ነው ያገኘኸው? ማለቴ እኔ ተወልጄ ያደግኩት ወደ ሰሜን ሸዋ አካባቢ ነው። ነገር ግን አዲስ አበባ ቃሊቲ አካባቢ ብዙ አመቶችን አሳልፌያለሁ እና እሺ፣ ያው እንደዚህ ቤተሰብ ለመጠየቅ ሲሄድ ምናምን የሚያደርጓቸው ያየኸውን ነገር ነው ልታሳየን የሞከርከው ማለት ነው። ታሪኩ እኮ በጣም ጥሩ ነው። የሚያምር እኔ አሁን የሚያምር ነገር ነው ያየሁት። ታሪኩን ነው የምልህ። ግን አንተ እንደ ተዋናይ ግን ተውነህ ያን ያህል በጣም የትወና ክህሎት ወይም አቅም አለህ ብዬ ለመገምገም የሚያስችል ነገር ግን አላየሁኝም። ታሪኳን ግን በጣም ወድጃታለሁ። ለእንትን የሚሆንስ ነገር ለምሳሌ እንዲህ እናድርገው እንደ ሀሳብ። የሚቀጥለው ዙር ላይ ሌላ ነገር ይዞ ይምጣ ለማለት አይደለም፣ ግን ከሚቀጥለው ዙር በኋላ ለተወዳዳሪዎቻችን ስልጠና መስጠታችን አይቀርም። ያን ጊዜ ስልጠናው ጊዜ ትንሽ እድል እንስጠው ቢያንስ። አይ ከሆነማ በሚቀጥለው ዙር ይምጣ እንጂ ይምጣ አይደለም። ከሆነ እንደዛ ነው መሆን ያለበት። አሁን ወደ ስልጠናውም ለመሄድ ካላ ለመሄድ እኮ ምን ሆነ ነው ሚኪ? ስለዚህ በሚቀጥለው ዙር ላይ አንዴ ነው። እኔ ምንም ነገር ያየሁት ነገር የለም በግሌ። እናንተ መወሰን ትችላላችሁ። እኔ አንዴ ቢመጣ ብዬ አስቤ ይሆነ ለዛ ቢያይ ዘንድሮ በደንብ ድራማዎች ቢያይ ቲያትር ቢያይ ፊልም ቢያይና በሚቀጥለው ዙር መጥቶ ቢወዳደር ጥሩ ይመስለኛል። አመስ እንችነሽ እኔ እንደዛ ተሰማኝ። ማለት የሆነ ነገር እኮ ነው የማይቼበት አለ እኮ። ታዲያ ካየሽ ቆይ ይል ችግሩ አልመጣማ ወደዚህ አልመጣም። እኔ ሄጄ ነው ያየሁት። እዚህ መጥቶልኝ አይደለም ያየሁት። ይዘህ ትመጣለህ? ይቻላል። መተን እንድናይ ሳይሆን ራስህ ታሳየናለህ። አይ እንድታሳየን ነው እንጂ አሁን ቦርቡረን ነው እኮ በቃ መተን ምን አልከን ምናምን እያልክ ነው እያልን ነው የሰማን። እኔ አሁን የመሲ ውሳኔ ነው። አሁን እኔ አንድ ድል ብንሰጥ ብዬ አስባለሁኝ። ዘርሽ ደግሞ ቲያትር ቢያይ ብሎ አስቧል። ቲያትር ይህ እስከዛ ከዚያ የሚቀጥለው ዙር እንየውና በቃ አሁኑ አልወሰንሽም እኮ። አዎ ወሰንኩ። ይምጣ ነው ይምጣ የሚቀጥለው። እስከዛ ድረስ ግን ቲያትር እንጋብዘው በቃ። ስለዚህ የሚቀጥለው ዙር እንዳለፍክ አትቁጠረው በቃ። ይኸው በስንት አማላጅ ነው ያለፍከው። ብዙ አታገልከን እኮ። የሚቀጥለው ላይ ቲያትርም እይ እሺ። እንዴት እንደሚሰሩ የመድረክ ቲያትር አለ። እኔ ድምጽ ቆንጆ ድምጽ አለ የሆነ ለዛ አለ ምናምን ተጠቀምበት፣ እድሉን ውሰድ። ንጠቀን እንጂ እንዴ እኛ ቴሌቪዥን ለመታየት ስንት አመት መከራ እንዳየን እኮ አታውቅም። ስለዚህ
ምን መናጠቅ አለብ መሞከር አለብ የሆነ ያየው ትንሽ ነገር አለች ሞክር በደንብ አካባቢ ከሆኑ ልጆች ጋር አውራ ምናምን እስቲ አሳዩኝ በል እና ሚቀጥለው ላይ አንድ ጥሩ ነገር ይዘና ለዛሬው በቃ እንዶት እንዶ ፍላጎቱ ካለ ይሄ ግድ እድሉን መጠቀም አለብ ይሄ እድል ቀላል እድል አይደለም ፍላጎቱ ካለ ጥረቱንም መጨመር አለብ አይደለ ታለንት ካለ እናየዋለን በደንብ ስሰራ ስናይ እኮ ታለንት አለው የለውም የሚለውን ነገር እንገመግማለን ግን መጀመሪያ ፍላጎትና ጥረት ያስፈልጋል ታለንቱ መኖር አለመኖሩን እንኳን ለማወቅ ማለት ነው ስለዚህ አትፍራ ተንጠልጥላልፋል አደራ እንዳታዋረደኝ በሚቀጥለው ወኔ እውል ማን አንድ ነገር ልንገር እኔና ልጄን ታውን እሱ ገና ብዙ ነገር ይጣብቀዋል እኔን እናቱን እኔን እንደፈለጋችሁ አርጋችሁ ቁጡኝ እባክ እባክ ምን ባትሪውን እንዳጠፋው ነው የምፈልገው እሺ አጠፋዋለሁ ሰው ሲያዝን እኮ አትውጭ ሰው ሲያለቅስ እኮ አትውጭ ዛሬ ግን እኔ አለቀስኩልሽ ዛሬ ግን እኔ በጣም ከፍቶኛል ቤተሰቦቼ በጣም በልጁ ለቅሶ ያልተቸነከረ ማን በሚስቱ ሞት ደጋግሞ ያልሞተ ማን ደጋግሞ ሊነሳ ደጋግሞ ያልተቀበረ ማን ነው ንገሩኝ ማን ነው አምስት ስድስት ሰባት ካነ በሳት ትገባላችሁ ይሉናል ሰላም ታደል ሰላም ነው እንዴ ነህ እግዚአብሔር ይመስገን በረከት ክፈተው አዎ አይደለ እሺ ምንድነው ይዘልን የመጣው ይዘላችሁ የመጣው ካራክተር አንድ ያርበኛ ልጅ ነው እና ሞኖሎግ ነው እና የያርበኛ ልጅ ባህልናቱ ፊቱን ጠባቂ ነው ለሀገርና ለሃይማኖቱ ደግሞ ሟች ነው ማለት ነው እና ያባቶቹን ታሪክ እሱም ይደግማል ማለት ነው ከአካባቢው ሄዶ ሌላ ቦታ ላይ ሄዶ እና የሆነ ጋራ ላይ የተንጎራደደ ሌሎች ሰዎች ያገኛልና እነዛ ሰዎች ከየት ነው የመጣው ማን ምናምን ይሉታል ያኔ ማንነቱና ከየት እንደመጣ በሞኖሎግ ያሳያል ማለት ነው ስለዚህ ሁለት ደቂቃ አለ በደም ተረጋግተ ቆንጆ አርጋ አቀርበልኝ እሺ ማን ሐልከኝ እንግዲህ ወሳድ ምጠኝ ከያዕቆብ መሬት ምድረ ሎዛ ከሞሪያም ተራራ የተሰዋው የአብርሃም በጋ ጎዛ የሰማዕቱ ሰይፍ የክርስቶስ የደም ጽዋ ካለበት ከራኤል የማስቀድስ ምድረ አቦ የማነግስ ካርባሃራው ኃያል ንጉስ እጅነስቼ ዘብር ሄጄ ተጸበልኩ ባርባራት ገዳማቱ በእምነት ጸበል የተባረኩ እልፍ አላፊ ታጠቀ ጦር ከፊት ለፊቴ ቢቆም ቢሰደር እኔ የከፈለው ልጅ የፈም ሰደድ ሰዓት ጉማጅ እንኳን ለራሴ ቀርቶ ለድፍን ሀገሬው የምበጅ በጠቤነቴ ማልደራደር በሚዬ ጉዳይ ለመጣ ደሜ እንደኮሰው የሚመር ሙት ካልከኝ ሞታለሁ መሃል ላይንም አልከዳ ዘልቆ ገብቶኛል አውቃለሁ ቃል ማክበር ነው የእምነት ሄዳ ላፍታ ቃሌን አላጥፍም ማተቤ ማይላላ ባመንኩበት ጉዳይ ላይ አንድያ ነፍሴን ለመስጠት መሸም የማልል ወደኋላ ባዛኝቷ አምላለሁ ወላድቷ ትለመንኝ ፍራትን የማላውቅ እኔ እነዚያ ሰው ነኝ ከልጅ ግዛቸው ቀይ ከመንዛፈር ላይ በቀዬ እንደ ቀኛዝማች አየለ ሃሞ ተመራር ኮስታራ ቆንጥር ለቆንጥር አባሮ ጥላት መንጥሮ ሚያጠራ ታዲያ ካለስሜ ስም ሲሰጡኝ ያኔ ቀይረኛል መነካትን ስለማልሻ መደፈርን ስለማልፈልግ እንደም ያቀባኛል ከጀግንነቴ ሰገባ የቅጣት ሰይፍ ይመዘዛል ኢትዮጵያዊነት ውስጤ ነው ኢትዮጵያዊነት ደሜ
ዳባ ዳኛው አባ መላ እንደ ገብርዬ እንዳሉላ ንጻነት ክብር ነው ህልሜ የጸነቀለት ወታደር በዱር በገደል አባሮ ግንባሩን ብሎ የሚጠል ባጭር ምንሽራ አሻግሩ ለጠላት የግር ሰዓት ሆኖ ሀገር ሰላም ስትሆን ከአፈር ከጭቃው ተጋፍቶ እልፍ አላፉን መጋቢ ሁሉን በየአይነት አምርቶ ከዚያ ኩሮባል ሀገር ሀሞ ተመራር ኮስታራ ከዚያ ነው የኔ መነሻ ስሜ በስሙ የሚጠራ በብሪት ልቡ ተሞልቶ ድንበር አቋርጦ ለመጣ የእምነት ቃሉን በልቶ ህዝብና ሀገር ለከዳ ቃል ለምድር ለሰማይ ምሕረት የለኝም ለባንዳ በአዛኝቷ ምላለሁ ወላጅቷ ትለመንኝ ፍርሃትን የማላውቅ እኔ ኢትዮጵያዊ ነኝ። በረከት የማን ነው ጽሁፉ? ወይስ ያንተ ነው? ራስ ነው የጻፍከው? አዎ ራስ ነው። ኦኬ። እኔ ከፈተው ልጅ ስለሰማ ነው። ታው ኮ ግራ በጣም ጥሩ ነው። ወድጄዋለሁ። በጣም ጥሩ ነው። ግጥሙም ጥሩ ነው። በተለይ ድምጽህ በጣም ጥሩ ነው። ምንም ካንተም ይወጣ አይመስልም። በጣም በጣም ፓወርፉል ነው። እንዲሁም ስትናገር ራሱ በጣም ጥሩ ድምጽ ነው ያለ። ቃላቶቹን የምታወጣበት እና አርቲኩሌሽን ሁሉም ግላይ አቤት ምን ነው ተዋናያ ላይ ቃላቶች በጥራት እንዲሰማ ማድረግ ያንተ እያንዳንዱ ቃል ነው የሚሰማው እና በጣም ጥሩ ነው እሱ። ምናልባት በታስተካክል እምልህ አንደኛ እንግዲህ መድረኩ ምንም ሰፊ ቢሆን አንድ ተዋናይ ካንዱ የመድረክ ቦታ ወደ ሌላ የመድረክ ቦታ በሚንቀሳቀስበት ጊዜ ምክንያት ያስፈልጋል። ለካንታውን እዛ ጋር ቆመሃል አይደለ? ወደ እኔ እየመጣ አስተያየት አትሰማም። ቆመህ ነው የምትሰማው። ምክንያት የለም ወደዚህ የምትወጣበት። ልክ እንደዛ ሁሉ ገጸ ባህሪያት ካንድ ቦታ ወደ አንድ ቦታ ሲንቀሳቀሱ ምክንያት ያስፈልጋቸዋል እንጂ ዝም ብሎ እየተነሱ ወደዛ ወደዚህ ማለት አያስፈልግም። እና እሱ በጣም ይረብሽ ነበር እንቅስቃሴ። ሁለተኛ በየስንኞች መሃል ቀጥ ታደርግ ነበር እና እሱ ከንግግር ይልቅ ግጥም ማንበብ ወደ ማንበብ ያዞር ባህል ዳያሎግ። ስለዚህ ፖዝ የምንለው ወይም ፋታ የምንለው ነገር በየምክንያት ለምክንያት ነው የሚሆነው ፋታ የሚወሰደው እንጂ ዝም ብሎ ብቻ ለማስታወሻ አይነት ነገር መሆን የለበትም። ጥናትህ ቀጥታ ይሆናል፣ ግን በየመሃሉ ሲያስፈልግ ብቻ ነው ፋታ የምትወስደው። ፋታ በየቦታው ግን ፋታ ትወስድ ነበር አንተ። እና እሱ በቃ ከእርምጃህ ጋር አንድ ላይ ሆኖ የሚረብሽ ነገር ያመጣል። ከዛ በተቀረ ካለባበስህ በተለይ ድምጽህ በጣም ጥሩ ነው። እኔም ልድገመው፣ ተፈጥሮ የሰጠችህ በጣም ጥሩ ድምጽ አለ። አንተም ደግሞ በደንብ ተጠቅመህበታል። ሳይድ በሰበስ ምን ሳይል ቃላቶችን ተሸክሞ በቀጥታ የሚመጣ ድምጽ ነው ያለ። ጥሩ ተጠቅመህበታል። ቢቻል ለጀማሪ ተዋናይ ግጥም ያለው ነገር ቢያቀርብ ጥሩ ነው። ግጥም ያልሆነ ነገር ቢያቀርብ ከሆነ ደግሞ ግጥም መሆኑን ሳናቀው እንዲያልፍ ማድረግ በደንብ ይሄ ስንኞቹ ሲያልቁ እየተቆመ ሳይሆን በትክክል በቃ ንግግር እንዳደረገ ዲያሎግ እንደሚናገር እንዲሰማን ማድረግ ጥሩ ነው። በተረፈ ግን እኔ ወድጄዋለሁ በጣም። የድምጽ ከፍ ሲል እንቅ የሚለው ነገር አለ። ለሱ እንትን በለው ቴክኒኮችን ተለማመድ። ሳትጮህ የምትልበትን እናናናናናና ከፍ ስታረገው ንቅ የማለት ነገር አላት አለ ተሰምቷል እዚህ ጋር። እና እሷን ኤክሰርሳይዝ ማድረግ ያስፈልጋል፣ መለማመድ ያስፈልጋል። ሌሎች ቴክኒኮችን ባለመጮህ ልታረጋቸው የምችላቸውን የራስን ትሪኮች መለማመድ አለብህ። እነሱን ካደረግ ቆንጆ ነው የሰራው ነገር። ጽሁፉም በጣም ያምራል። የሚቀጥለው ላይ አሪፍ ነገር ደግሞ ይዘህልና ቴንክ ዩ። በጣም ደስ ብሎናል አሁን። እንዲያ አሰር ያላስቀመጥኩ ይሄን ይላል። ምንድን ነው እንደሱ የምትፈልግ ከሆነ ተፋተው ወዲዛ ተገላገል። አነዝንዘኝ እንዱ በነጋ በጠቦ አረውዲያ ዲዮሆነስ አዳምን ሔዋን አሳተችው፣ ሶምሶንን ገሊላ ጣለችው፣ በኤርሳቤትን ብትወፍ ፍጥረቷ ከዳዊት እምነትን ቀማችው። አዳምን ሔዋን አሳተችው፣ ሶምሶንን ገሊላ ጣለችው፣ በኤርሳቤትን ብትወፍ ፍጥረቷ ከዳዊት እምነትን ቀማችው። ከውስጤ ነው ከአንጀቴ ማለት ነው ተድየሙት ታንጀቴ ነው የተሰማኝ። እስኪ የኔ ልጅ ተመልከተው፣ አይሰራም፣ አያጭድም፣ በጎተራም አይከትም። የኔን ጎተራ ያራግፋል እንጂ
አልኩት ስምት ብሎኝ እንደው ተለብይ ወይ ለማጋዘን አላከራይ እኔ እኮ መንግስትም ዝም አለኝ እኔ ምን ላድርግ ቆይማ ህጎት ግንባታ ማፍረስ አይችልም እንዴ መንግስት ቤተል እንዴት ነሽ? ደህና ነሽ? አለ ቤተል ኃይሌ ምንድነው የምታሳየኝ? ፍቅረኛዋ ካርቷት ለራሷን ጥላ ያለች ሴት እንደዚህ አይነት ነገር እንደዛ አይነት ሴት ናት። እንደዛ ሴት እሺ እሺ ስለዚህ ሁለት ደቂቃ አለሽ እቺኛዋን ሴትዮ ቆንጆ አድርገሽ ድምጽሽን ከፍ አድርገሽ ማን ነው? ለምን እንደነግጣለሁ? ሁልጊዜ በሮቼን ዘግቻቸው አላውቅም። ታይ ቤተል ታይ ምንም እየሰማንሽ አይደለም። በጣም ስለፈራሁ ነው። አይዞሽ ምንም ያስፈራ ነገር የለም። ድምጽሽን ከፍ አድርጊ። አየሩ ሰጅና በደንብ አንዴ ስትወጪ አንዴ ስትጮይበት ይወጣልሻል። ለምን እንደነግጣለሁ? ሁልጊዜ በሮቼን ዘግቻቸው አላውቅም። በዚህ ሰዓት ትናንት ወይ ዛሬ ወይ ነገ ተመጣለ ብዬ ስለማስብ መምጣት ምንም አያስደነግጠኝ። ግን እንዴት ልትመጣ ቻልክ? ለማንኛውም እንኳን ደህና መጣ። እሺ ለምን መጣ? እቤቴ ድረስ ለምን መጣ? እኔ አንተም ብሆን በመልክተኛ ልኬ ሞቴንም መታመሜንም ከሀገር ወጣችም የሚለውን ነገር ሰማለሁኝ እንጂ አይኔን በጨዋ ጥቤ ያለሁበት ድረስ አልመጣም። ምንም እንዳላደረክ ምንን ስልታዩ ትመጣለህ? አሁን ምንም ይታይ ነገር አለ? ያንኔስ ብትመላለስ ደጅ ያሰሬ የሚታይ ነገሮች ነበሩ። አሁን ምን ይታያል? በትዝታና በሰቀቀን እግሬንና እጄን አስረህኝ ሳውስ ጋር እንኳን እንዳልቀላቀል ተቷት ሄደ ተቷት እኮ ሄደ እየተባልኩ መሳለቅ ያድርገኝ ባዶ ማን አስቀርተኛል? አልሞትልህም ደሞ አልሞትም። እንዲሁ መልምኜ ከስቼ አብቅቼ ባጽሜ ታይኛለህ እንጂ አልሞትም። ምክንያቱም ትንሳኤ ይጠብቀኛል። በሮቼን ዘግቼ ግርግዳዎቼና ኮርኒሶቼ ሁሉ ያናግሩኛል። አትሙቺ ትንሳኤ አለሽ እየተባሉ ሁሉ ያወሩኛል። ስለዚህ አልሞትልህም። አዎ አታቅፈኝም። እኔ ግን በደልህን ሁሉ ረስቼ ላቅፍስ አልፈኝር። የሚታቀፍ የለኝም። አጥንትነኛ ውበቴ ሁሉ ጣውልግ ያለው አረግፍ ያለውኛ ምግብ ብበላ ወደ ሰውነት አይጠጋም። ትዝታ ሰቀቀን ሁኛለሁ። አረ ጦትሽን ይዞ ሂድ። ምን ስለሆነ ቤተል ኦሲሽን አንቺ ነሽ ጻፍሽው? አዎ ራስሽ ነሽ። ራስሽ ነሽ ጻፍሽው? እሺ ጽሑፉ ጥሩ ነው። ዛሬ በጣም ቆንጆ ቆንጆ ጽሑፎች ነው ያጋጠሙን። ጽሑፉ በጣም ጥሩ ነው። ትወናሽ ጋር ስንመጣ አሁን ጽሑፉን ስላልሆነ መንገመግመው ትወናሽን ስለሆነ ጽሑፉ ቆንጆ ነው ብዬ ልለፈውና ደጋግመን የለመንሽ አንደኛው የድምጽ ጉዳይ ነው። ድምጽሽ በጣም እንደው መጨረሻ ላይ ትንሽ ስሜቱ እየመጣ ሲመጣ ከፍ ለማድረግ ሞከርሽ እንጂ በዚህ ድምጽ መድረክ ላይ ለመጫወት በጣም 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 ሩቅ ነሽ እና በጣም ረጅም ርቀት ትሬኒንግ ይጠብቅሻል። አንድ እሱ። ሁለተኛ ስሜቷ ራሱ አሁን ከርቷት ሄደ አይደል? ፍቅረኛዋ ከርቷት ነው ሄደው እንዴን መጣ አለችኮ። ምን ያስደነግጠኛል አለን። ደነገጥሽ ብሏት መሆን አለበት። አዎ ደነገጥሽ። ለምን መምጣት ያላስደነገጥሽም ሲላት እንደምትመጣ ኤክስፔክት አደርግ ነበር እንጂ አልደነገጥኩም ነው እንትሎ። አዎ በሬን ዘግቼው አላቅም አለች። አዎ ግን እሱን ስታይ የተሰማት ስሜት ይሄ ሁሉ ነገር ያረጋት ሰው ግን አይመስልም። የሐዘኑ ስሜት ንግግሩን መናገሩ ላይ ነሽ። በቃ የጻፍሽውን እንትን መናገሩ ላይ ነሽ እንጂ ያ የጻፍሻት ነገር በራሷ ቃላ እያንዳንዱ ቃላት ምንድነው ስሜታቸው? ለሷ ምን ይሰጣታል? ፔኑ ምንድነው? እሱን ነገር በምንም ታምር አላየውም። አሁን የቤተልን ፊት አሁን ከማየ ቤተል ፊትና ቀድም ስትጫወት የነበረችው አገጸባሪ ፊት ብዙ ልዩነት የለውም።
የሰውነትሽ እንቅስቃሴ ሻውን እንድምትዩ ነገር መድረክ ላይ ምንም እንቅስቃሴ በመድረክ ላይ ወይ ምንም የሰውነት ጀስቸር ወይ የአካላዊ እንቅስቃሴ የምንለው ስሜቱን መሰረት አድርጎ ብቻ ነው መደረግ ያለበት። የምትናገሪውን ቃላት ሁኔታ ስሜት መሰረት አድርጎ ቦክስ የማይወዳደር ሰው ዝም ብሎ እንዲያለ ሊያወራ ይችላልማ ሪንጉ ሲገባ ነው ያሚለው ሁኔታውም ይፈቅድለት ያንን ስለሆነ ማሌላም ሰው እንደዚህ ነው ዝም ብሎ እንዲያለ ሊያወራ ይችላል ከመሬት ተመስቶ ይሄን ጀስቸር ይሄን የሰውነት እንቅስቃሴ እንዲያመጣ የሚያስችለው ቃላት ሁኔታ ተሰላለው ነው ስሜት ስላለው ጽሁፉን ትኩረት ልሰጪው ደግሞ ጥሩ ነው እሱን መከራለሁ። እሺ ቤተል ብዙ ሩቅ አይደለም የኔ ማስተያየት አንድ ነገር ያየሁት ግን ካራክተርሽን ሳይሆን መታስብ የነበረው ኦዲየንስን ነው የተሰማኝ እሱ ነው ምክንያቱም በየመሃሉ በመታደርጋቸው ወይም በመተሳሳቸው ነገር ትስቂ ነበር አይደል መጨረሻ ላይ አይደለም መጀመሪያ ራሱ የምትሰሩ ነገር ለራስሽ ሳቅ ሳቅ ይሄ ደግሞ ካራክተር ውስጥ አለ መግባት የገጸባሪ ውስጥ አለ መግባት ነው ገጸባሪውን በትክክል አስበሹ ገብተሽ ቢሆን ኖሮ ኦዲየንስን ትረሹ ነበር እንደሱ ነው የታየኝ እኔ እንጃ ቤተል ብዙ የተለየ አስተያየት የለኝም በጣም ፍራሃትሽ ለሰሪምቹን ነገር በሙሉ ወስዶብሻል ወደ መጨረሻ ላይ ትንሽ ነፍስ እየዘራሽ መጣሽ እንጂ መጀመሪያ ላይ የለሽም ነበር ያልታወቃል ፍራሃትሽ ከዚህ ውስጥ አልወጣ ብሎሽ ተናነቅሽ ሁላችንም እንፈራለን መሲ ደጋግማ ትላለች መድረክ ላይ ስንወጣ አሁን ዛሬም ሁላችንም እንፈራለን ግን ፍራሃታችንን በምን መጠን እንቆጣጠራለን የሚለው ነው በጽሁፉን ቀጥላለን ለተወናው እንግዲህ በሚቀጥለው እሺ